ይህ በኤሊዮራ የህይወት መስከረነት ተዘጋጅቶ የሚቀርብላችሁ ፕሮግራም ነው እንኳን ደህና መጣችሁ የጌታ ሰላም ይብዛላችሁ ፕሮግራሙን እስከ መጨረሻው እንድትከታተሉት ጋብዛችኋለሁ የተማራችሁበት ከሆነ ይጠቅማል ብላችሁ መታስቡት ከሆነ ደግሞ ሼር እንድታረጉት ጠይቃችኋለሁ እግዚአብሔር ይባርካችሁ ወዳጆች ሆይ መንፈስን ሁሉ አትመኑ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይሄ ጥቅስ የሚገኘው አንደኛ ዮሐንስ ምዕራፍ 4 ከ1 እስከ 3 ነው እንግዲህ በዚህ ቪዲዮ ዛሬ ለመናገር የፈለኩት እንደ ኢንትሮዳክሽን ነገር ነው አጠር ያለ ስለ ከልት ነው ሐሳቡን መናገር መፈልገው ባለፈው እንግዲህ አባት በሚለው ቪዲዮ ያው ስለ ከልት ጥቂት እናገራለሁ ብዬ ነግራችሁ ነበር እንግዲህ በዛ ትምርት አሁን መጥቻለሁ በዛ ሐሳብ እና ይሄንን ሐሳብ እናገራለሁ ማለት ነው እንግዲህ ከልት ስናስብ ከልት ምንድነው የሚለው ሁላችንም ያው ኦንላይን ላይ በማንበብ ዲክሽነሪን በማንበብ እንደገና ደግሞ በላይፋችን ኤክስፒሪየንስ ካረግነው በተለያየ ጊዜ የተፈጠሩ ከልቶችን በማሰብ ትርጉሙን ለመረዳት በጣም ቀላል ነው እኔ ለሐሳቤ አሁን ለምናገረው ሐሳብ እንደሚያመቸኝ የሚያመቸኝን ትርጉም ነው የምወስደው ማለት ነው እና ከልት ሁላችንም እንደምንረዳው ከልት የተሳሳተ ትምህርት ነው የተሳሳተ አስተምሮት ያለው በመጽሐፍ ቅዱስ ላይ የተመሰረተ ሳይሆን በሰው ዕውቀት ላይ የተመሰረተ መጽሐፍ ቅዱስን የሚያጣምም የተሳሳተ አመለካከት ለእግዚአብሔር ለመንፈስ ቅዱስ ለሰዎች የተለያየ ሮንግ የሆነ አመለካከት እንዲኖረን የሚያደርግ ነገሮችን በትክክለኛ መንገድ ሳይሆን በጠማማ መንገድ እንድንረዳ የሚያደርገን ነገር ነው እና ከመጽሐፍ ቅዱስን ያላማከለ የመንፈስ ቅዱስን ሥራ ያላማከለ የክርስቶስን ሥራ ያላማከለ እምነት ወይም የስህተት አስተምህሮት ነው ከልት እንግዲህ የእግዚአብሔር ቃል እንደሚነግረን እንደ ክርስቲያን አንድ ሰው መንፈስን ሁሉ መመርመር አለበት ይሄ መንፈስ ከእግዚአብሔር ነው ወይስ ከሌላ ነው እና ትንቢትን ራሱ መመርመር አለብን የእግዚአብሔር ቃል እንደዛ ነው የሚደግፈን የእግዚአብሔር ቃል ቅድም እንዳነበኩት መንፈስን ሁሉ አትመኑ ይለናል ቃሉ ስለሆነ ያዘዘን መንፈስን ሁሉ ለነመረምር ግድ ነው በዚች ምድር ብዙ የተደበላለቀ ነገር አለ በተለይ በቤተክርስቲያን ውስጥ በአሁኑ ሰዓት በጣም ብዙ የተደበላለቀ ነገር ስላለ ነገሮችን መመርመር አለብን ነገሮችን ምንመረምረው ደግሞ በሕያው የእግዚአብሔር ቃል ነው ሕይወት እንዲሆን በሕይወታችን መሪ እንዲሆን የተሰጠን ይህ የእግዚአብሔር ሕያውን ቃል እሱን በመመርመር ነው ነገሮችን ምንፈትሸው እውነት መሆናቸውን ወይ ሐሰት መሆናቸውን የምንለየው ይሄንን የእግዚአብሔርን ቃል በመመርመር በእግዚአብሔር ቃል ውስጥ በመፈተሽ ፊልተር በማድረግ ነው ነገሮችን መለየት የምንችለው እውነትን ከውሸት ምንለየው ሰው እውነትን ሲያቅ ነው ውሸት ምን እንደሆነ የሚገባው አይደል እንዴ መለየትም የሚችለው ስለዚህ በዛ ነው ምን መረምረው ማለት ነው ከልት እንግዲህ ባለፈው አባት በሚለው ቪዲዮ እንደተነጋገር ነው ከልት ማለት great devotion directed toward a particular figure ወይም person ሊሆን ይችላል ወይም object ሊሆን ይችላል ወይም idea ሊሆንም ይችላል እና ኃይለኛ መሰጠት አንድ ሰው ሲኖረው ለአንድ ነገር በማተኮር ለምሳሌ ሰው ሊሆን ይችላል ኃይለኛ መሰጠት ለዛ ሰው ኃይለኛ አድንቆት ሬቨረንስ ኃይለኛ አክብሮት ሲኖረው ያ ከልት ነው ብዙ ጊዜ ካየን ኢቭን በክርስትናው ውስጥ እንዲህ ኃይለኛ አምልኮት ከኛ ዲማንድ የሚያደርጉ ሰዎች ከጊዜ በኋላ መጨረሻው ያስታውቃል ጅማሬው በዚህ ቢሆንም ሲምፕል ተደርጎ ይታያል ነገር ግን ከጊዜ በኋላ እንደዚህ ከሰው ኃይለኛ መሰጠትን ኃይለኛ አምልኮትን ኃይለኛ አክብሮትን ለእግዚአብሔር ያለን ያ ሬቨረንስን የሚጋሩ እንዲህ አይነት ኃይለኛ ነገር ዲማንድ የሚያደርጉ ሰዎች በጣም ቀላል ነው ወደ ከልት ነገሩን ለመለወጥ ማለት ነው በዘመናችን የተለያዩ ከልቶች አሉ በክርስቲና መሰረታቸው በክርስቲና ተኮር ላይ ሆኖ መጽሐፍ ቅዱስን ለሚፈልጉት ለጠማማ ስራቸው ቃሉን በመጠምዘዝ እውነትን ሳይከተሉ መታለል ያለበትን ትምርት ያስተማሩ በከልት ይፈጠሩ ብዙ ሰዎች አሉ በክርስቲና ተኮር ላይ የሆኑ ከልቶችን ነው ዛሬ የምንነጋገረው ይሄንን በተመለከተ ነው ማለት ነው ከልትን በተመለከተ ለምሳሌ መጥቀስ ካስፈልገ ለምሳሌ የሞርሞን እምነት የጆሆቫ ዊትነስ ሳይንቶሎጂ the unification church moonies የሚባሉት እንደገና ደግሞ children of god ይሄ በዴቪድ በርግ የተፈጠረ ከልት ነው አሁን እንኳን ስማቸው ለየት ያለ ነው ግን በፊት በድሮ ጊዜ children of god ወይም ደግሞ ሞሰስ ይባሉ ነበር እና ባሃይ እንደገና ደግሞ rosification I'm sorry rosicrucian society of america ይሄም ከልት ነው እና እነዚህ ከልቶች ናቸው ያየናቸው መጽሐፍ ቅዱስን ይጠቀማሉ አንዳንዶቹ ግን ደግሞ ከመጽሐፍ ቅዱስ የሚፈልጉትን ጥቅሶች ስበው የራሳቸው መጽሐፍ የፈጠሩ የራሳቸው የጽድቅ መንገድ ያላቸው የራሳቸው ያምልኮ ሥርዓት ያላቸው ናቸው እነዚህ ከልቶች አሁን የተናገርኳቸውና የራሳቸውን ፊሎሶፊ የሚጠቀሙ ናቸው ባሁን ጊዜ በዚህ ባለንበት አገር ከልት ኒው ሪሊጂየን ሪሊጂየስ ሙቭመንት ነው የሚሉት ምክንያቱም ከልት ሰውን ኦፌንድ ያደርጋል ከልት ብለው ስለሚያስቡ የሆነ ሆኖ ግን ለኔ ከልት ነው ሪሊጂየስ ሙቭመንት ቢሆንም የተሳሳተ ነገር ነው እና ነገሮችን የምንፈትሽበት አንደኛ ነገር ከልት መሆኑን ወይም አንድ ሃይማኖት እንከስካሴ ከልት መሆኑን ማወቅ የምንችለው መጽሐፍ ቅዱስን ስናቅ ነው መጽሐፍ ቅዱስ እውነትን የያዘ ቃል ነው እና ይሄንን ቃል ስናቅ ይሄንን ቃል ስናነብ ውሸትን መለየት ጠማማ ነገርን መለየት ከእግዚአብሔር ያልሆነ ነገር ለመለየት በጣም ይቀለናል ስለዚህ ቅዱሳን ጌታን የምትፈሩ ጌታን የምትወዱ ሰዎች ሁሉ የእግዚአብሔርን ቃል እንድታነቡ ኢንካሬጅ አደርጋችኋለሁ ምክንያቱም ዋንኛው ነገሮችን ምናጣርበት ፊልትረር ምናረግበት ነገሮችን የምንለይበት የምንመረምርበት የእግዚአብሔር ቃል ነው ስለዚህ ዋንኛው የእግዚአብሔርን ቃል ማወቅ ነው ሁለተኛው ደግሞ ነገሮችን የምንለይበት ከልት መሆኑን ምናቀበት በውስጡ የያዘውን ነገሮች ስናቅ ነው ወይ በከልት ውስጥ የሚገኙ አንዳንድ ነገሮችን ስንረዳ ከልት መሆኑን ፍንጭ ይሰጠናል ማለት ነው ስለ ከልት ስናስብ በመድራችን በተለይ ባሁኑ ጊዜ ያሉትን ነገሮችን ላነሳላችሁ ፈልጋለሁ እዚህ ላይ ብዙ ጊዜ ሰዎች በትንቢት ትዳራቸውን ይፈታሉ ልጆቻቸውን ይተዋሉ ገንዘባቸውን ይሰጣሉ ኑሯቸውን በድለው ቤተሰቦቻቸውን በድለው ልጆቻቸውን ያስራቡ ለነቢያት ገንዘብ ይሰጣሉ እና እኔ ወደፊት እግዚአብሔር ያስተማረኝን ስለ ገንዘብ ርዕስ ይሄን ርዕስ ወደፊት እናገራለሁ ለጊዜው ግን አሁን ስለ ከልት ስለሆነ ማወራው ያንን ሐሳብ ብቻ ነው ማወራው እቺ ባጭሩ ከተናገርኩ በቂ ነው ማለት ነው እንግዲህ በዚህ ዘመን ብዙ ከልቶች አሉ እንደተነጋገር ነው ነገር ግን ከከልቶቹ አንዱ ነው ዛሬ ዲስከስ የምናደርገው የሚቀጥል ርዕስ ስላለው በሚቀጥለው ጊዜ ደግሞ ስለሌላ ከልት እንነጋገራለን ዛሬ ልንነጋገር የፈለኩት ስለ በአንድ ጊዜ በዩጋንዳ ስለተፈጠረ ከልት ነው እና ይሄ የተፈጠረው ቆይቷል እና የቸርቹ ስም the restoration of ten commandments of god ይባላል በሶስት ሰዎች ነው የተፈጠረው አንድ ሴትና ሁለት ወንዶች ናቸው እና ስማቸው ምናልባት ማወቅ ከፈለጋችሁ ክሬዶኒያ ወሬንድ ትባላለች ሴትየዋ ወንዶቹ ደግሞ ቢቴትና ጆሴፍ the last name KIB W-E-T-E-E-R-E ነው ለስኔሙ እና እነዚህን ሰዎች ታሪካቸውን ስታነቡት በጣም ይገርማቸዋል ከ5000 ህዝብ በላይ ነበር እነዚህን ሰዎች የሚከተላቸው እና ከካቶሊክ የመጡ ናቸው ከካቶሊክ ቤተክርስቲያን ሲወገዙ እዚህ ፈጠሩ ማለት ነው ይሄንን እምነት ይሄ በዩጋንዳ ውስጥ የሆነ ነገር ነውና ሜምበሮቹ እንዲያደርጉ ያስገደዷቸው ነገር አንደኛ ንብረታቸውን እንዲሸጡ ነው ንብረታቸውን እንዲሸጡ ገንዘባቸውን እንዲሰጡ በእግዚአብሔር ሥራ ነው የሚሻፈነው ነገር ግን በርግጥም ለእግዚአብሔር ሥራ አይደለም የሚሰጠው እና ዛሬ በዚህ ዘመን የብዙ ትዳር የፈረሰ የብዙ ትዳር የተበደለው ይሄ ነገር በመድራችንም አለ ለእግዚአብሔር ሥራ ሰው እንዲሰጥ ይገደዳል ማለት አገልጋዮች ወይም ደግሞ እነዚህ ነቢያት ነን የሚሉ እነዚህ ግን ትክክለኛ ነቢያት አይደሉም ሐሰተኛ ነቢያት ያስጨንቃሉ ሰውን እና በዛን ወቅት እነዚህ ሰዎች አይምሯቸው ማኒፑሌት ከመደረጉ የተነሳ ንብረታቸውን ሸጡ ገንዘባቸውን ሁሉ ለነሱ ሰጡ ከዛ በኋላ ከሰጧቸው በኋላ አንድ ትልቅ ቦታ ገዝተው እነሱ እነዚህን ሰዎች አባሎቻቸውን ይቅርታ እዛ እንዲመጡ አድርገው በጣም ነበር ማኒፑሌት የሚያደርጓቸው ስለ ኃጢአት ከመውቀሳቸው የተነሳ ሰዎቹ እርስ በርሳቸው እንኳን በቋንቋቸው መግባባት እስከማይችሉ ድረስ በቃ በመልክት ነበር የሚናገሩት ኃጢአት እንዳይሰሩ ከፍርሃታቸው የተነሳ ምን አይነት አይምሯቸውን ቢጠመዝዟቸው እንደሆነ እንዲህ አይነት ስሜት እንዲሰማቸው የሚያደርጉት ለመገመት ቀላል አይደለም ቀላል ነው ለመገመት ማለት ይሄንን በመረዳት ማለት ነው ስለዚህ በድምጽ በቋንቋ መነጋገር ከመፍራታቸው የተነሳ ኃጢአት እንዳይሰሩ በመልክት ነበር የሚነጋገሩት ዩኒፎርም ያለብሷቸው ነበር ሁለት አይነት ዩኒፎርም ነበር ግሪን እና ጥቁር ይመስለኛል በኦቶሪቲ ፊገር ያሉት ጥቁር ነው የሚለብሱት ሌላው ምዕመን ደግሞ ግሪን ነበር የሚለብሰው ልጆቻቸውን ትምርት ቤት አይልኩም ነበር ምክንያቱም ቃል ተገብቶላቸው ነበር የተሻለ ህይወት እንደሚኖሩ ልጆቻቸው ትምርት ቤት እንደሚወስዱላቸው ነገር ግን ያ ነገር አልሆነም እነዚህ ሰዎች ንብረታቸውን ከሸጡ ገንዘባቸውን ከሰጡ በኋላ እንደዚህ አይነት ስርዓት ውስጥ ነበር ባለትዳሮች አብረው መተኛት አይችሉም ሳሙና እንዲጠቀሙ አይፈቀድላቸውም በቀን ሁለት ጊዜ ብቻ ነበር የሚበሉት የነበረውና ያላቸው እግዚአብሔር የሰጣቸው ነፃነት ተገፋው ነበር የሚኖሩት የነበረው እና ይሄ ሁሉ ነገር ግን እየተካሄደ እነዚህ ፓስተሮችን በላቸው ወይ በኦቶሪቲ ቦታ ያሉ ሰዎች ከመንግስት ጋር ጥሩ ግንኙነት ኖሯቸው ስለነበረ ምንም የሚያደርጉት በደልና የሚሰሩት ግፍ አይታወቅም ነበር ብዙ ጊዜ የሚሰሩት ስራ በጨለማ ነበር ሲመሽ ስለዚህ ያ ኃጢአታቸው አመጻቸው ሊገለጥ አልቻለም መጨረሻ ሌትስ ኪዮን ድረስ ማለት ነው መጨረሻ ላይ ይሄ እምነት ያበቀው ህዝቡን ሁሉ ሰብስበው ቸርች ውስጥ ካስገቡ በኋላ ያው ቤንዝር አልከፍክፈው ህዝቡን ሁሉ ነው ያቃጠሉት ምዕመኖቻቸውን ማለት ነው ያቃጠሏቸው ወገኖቼ በዚህ ሰዓት የምትሰሙኝ ሰዎች ዛሬ ራሳችሁን ወደ ራሳችሁ ወደ ኑሯችሁ እንድትመለከቱ በጌታ ፍቅር ጠይቃችኋለሁ በህይወታችሁ ኃይለኛ ተጽዕኖ የሚያደርጉባችሁ አገልጋዮች አሉ በህይወታችሁ ላይ ትዳራችሁን እንድትፈቱ የሚመክሯችሁ ሰዎች አሉ አለመግባባት በትዳር ሊኖር ይችላል በይቅርታ ተመላልሶ ግን እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ መኖር ከኛ ይጠበቅብናል ክርስቲያኖች ሆነን ሁሉ ቢቻላችሁ ከሁሉ ጋር በሰላም ኑሩ ስለሚላል የእግዚአብሔር ቃል እግዚአብሔር ከሰጠን ትዳር ጋር ይቅር በመባባል ልንቀጥል ይገባል እንጂ ትዳራችንን ማፍረስ እግዚአብሔር አይፈልገውም አይወደውም እግዚአብሔር አይመክረንም መጽሐፍ ቅዱስም አብሮን አይቆምም በዚህ ነገር ወገኖቼ ማስተዋል አለብን ትዳራችሁን የምትበድሉ ልጆቻችሁን ያስራባችሁ ሐሰተኛ ነቢያትን የምትደግፉ የናንተ ቤት እየፈረሰ ያሐሰተኛ ነቢያትን ቤት ምታሸበርቁ ወገኖቼ አይናችሁ ይከፈት በዚህ ሰዓት ልባችሁ ይከፈት ቆም ብላችሁ አስቡ እግዚአብሔር ልጆቻችሁን ሲሰጧችሁ ልጆቻችሁን ሲሰጣችሁ ኃላፊነት አለባችሁ ልጃችሁን በበጎ ነገር ማሳደግ መመገብ በስነ ስርዓት መጠበቅ ልጆቻችሁን መምራት እናንተ ላይ ኃላፊነት አለ ትጠየቁበታላችሁ ስለዚህ ትዳራችሁን አስተካክሉ ከተፋታችሁ ተታረቁ ሂዱና እነዚህ ያፈቷችሁ ሰዎች የእግዚአብሔር ሰዎች አይደሉም ያጋንንታዊ ትምርት ነው ይሄ ትዳርን እንድትፈታም ያደርግ ቤትን እንድታፈርስም ያደርግ ያለኑ ሁሉ ዝርግፍ አርገለ እነሱ ሰጣ አንተ ተረበ ልጆች ተረበ እንዲኖሩ የእግዚአብሔር ፈቃድ አይደለም ይሄ አጋንንታዊ ትምርት ነው እነዚህ ለሆዳቸው ያደሩ ነቢያት ናቸው ስለዚህ ፈጥነ ከነዚህ ተላይ ከልት በመታወር ሰው እንዲኖር የሚያደርግ እውነት መንገድ የሚያስወጣ ነገር ነው እግዚአብሔር ቃል የሚናገረን ነገር አለ የበግ ለምድ ለብሰው የሚመጡ በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኛ ነቢያት እንድትጠነቀቁ ብሎ የእግዚአብሔር ቃል ይመክረናል ስለዚህ እንንቃ እንጠንቀቅ መንገዳችንን እንወቅ ችግራችንን ለማን እንደምንናገር እንወቅ ነቢያቶች ብዙ ጊዜ ሰው ችግሩን ሲነግራቸው ይሄንን ችግር ተጠቅመው ሰውየውን ባሪያ ማድረግ ለገዛ ፈቃዳቸው መጠቅም ይፈልጋሉ የእግዚአብሔርን ቃል እያጣመሙ የእግዚአብሔር ቃል ያላለውን አለ ይያሉ ለሆዳቸው የሚያድሩ ሌሎችን የሚንቁ ለምንም ነገር የማይገዙ በልባቸው ፈቃድ የሚኖሩ ሰውን ወደ ንስሐ የማይመሩ ብዙ ሰዎች አሉ ስለዚህ ነቅተን ካለንበት ነገር እንውጣ ወደ እርቅ እንምጣ ሰላም እንፍጠር ከወላጆቻችን ከቤተሰቦቻችን ከባለትዳሮቻችን ከልጆቻችን ጋር የእግዚአብሔር ቃል የሚመክረንን እንስማ የእግዚአብሔር ቃል በዚህ ዘመን አሉ ብዙ ክፎች ሐሰተኛ ነቢያት ለሆዳቸው ያደሩ እነሱ ኑራቸውን ያቆሙ ግን የሌላውን ቤት የሚያፈርሱ ስለዚህ ወገኖቼ እንንቃ እነዚህ ሰዎች እንደዛ ማኒፑሌት ሲያረጋቸው ገንዘባቸውን ሲወስዱባቸው ንብረታቸውን ሲያሸጧቸው እግዚአብሔር እንኳን የሰጣቸውን ቋንቋ እንኳን እስከማይናገሩ ድረስ እንደዛ አይነት ተጽኖ ሲያደርጉባቸው መንቃት አልቻሉም ፍጻሜያቸውን እንመልከት ስለዚህ ወገኖቼ እንንቃ ከልት የሰው ልጅ ከልቱ ሲገባ ብሬን ዋሽ ነው መጀመሪያ የሚደረገው ነገር አይምሮ ብሬን ዋሽ ይደረጋል የሚያቀው እውነት እንዲጠፋ ያደርጉታል የራሳቸውን ሐሰት የራሳቸውን ነገር ያስተማሩ ለዚህ ጥሩ ምሳሌ የሚሆነን Children of God የሚለው ከልት ዱሮ የሚያደርጉት የነበረው አንድ ሰው ዛ እምነቱ ሲገባ ለ6 ወር በርዛክተውበት ለ6 ወር በቀን 8 ሰዓት ነበር የነሱን ከልት እንዲያነብ የሚያደርጉት ከዛ በኋላ ከዛ ከልት ጋር ከተጋባ በኋላ ነው ወደ እነሱ ገብቶ የሚቀጥለው ኑሮ እንዲቀጥልም ያረጋጉት ነገር ግን ኦሬዲ አይምሮን ብሬን ዋሽ ካደረጉት በዚህ ከልታቸው አይምሮ ውስጥ ያንን ነገር ከተቀጠቁ በኋላ እንዴት ነው ሰው ነፃ ማውጣት የሚችለው ወገኖቼ ከልት ሲምፕል ነገር አይደለም አንድ ሰው ይብን ከከልት ከወጣ በኋላ እዚህ ሀገር የታወቀ ነገር ነው በጣም ብዙ ሰው ሱሳይድ ያደርጋል ከዛ ከወጣ በኋላ አይምሮ መቀበል ያቀተዋል የደረሰበት ግፍ የደረሰበት በደል ብዙ ጊዜ ከልቶች ውስጥ ካያችሁ ፋይናንሻል አቢዩዝ ሴክሹዋል አቢዩዝ ፊዚካል አቢዩዝ ሴክሹዋል አቢዩዝ ይካሄዳል ይሄ ነገር ግን በስውር ነው የሚደረገው አይገለጥም ነገር ግን ሰው በውጪ እያባበሉ ነው የሚያመጡት እንደሚያስቡልኝ ይነግረዋል ነገር ግን እውነተኛ የሚያስቡልህ አይደለም ከእግዚአብሔር በስተቀር የሚያስብልን የለም ጌታ ልጁን ያረደልን የነፍሳችን ነገር ግድ ስለሚለው ነው ዛሬ ብዙ ጊዜ እንሰማለን ስልኩ ቁጥር ይሄ ነው ቤት ቁጥር ይሄ ነው የጫማ ቁጥር ይሄ ነው ያ መልእክት ሲመጣ ያስደንቀናል ያስጨፍረናል እግዚአብሔር እኮ የጸጉራችንን ቁጥር የሚያውቅ ነው እግዚአብሔር እኮ ከዋክብትን በስም የሚጠራ ነው አምላካችን እኮ ትልቅ ነው እንዴት ነው ያሳነስ ነው ይሄ ቁጥር መነገሩ ህይወታችንን ይለውጣል የጫማ ቁጥር ከእግዚአብሔር ምን ግድ ይለዋል ከቤት ቁጥር ጋር እግዚአብሔር ምን ግድ ይለዋል ስለሱ የነፍሳችን ነገር ነው እግዚአብሔርን የሚያንገበግበው ወገኖቼ ዛሬ ነቢያቶች የተባሉ ፓስተሮች የተባሉ የነፍስ ነገር ግድ ካልሰጣቸው እነዚህ ሐሰተኛ ነቢያት ናቸው። ፈጥናችሁ ተለዩ ወገኖቼ፣ ፈጥናችሁ ሽሹ ከእንደዚህ አይነት ነገር። ተዳራችሁን ለሰው ብላችሁ አታፍርሱ። እግዚአብሔር ያከበረውን ነገር እናንተ አትናቁ። እግዚአብሔር አክብሮታልና ያከበረውን ነገር አክብሩ። ስለዚህ ጌታ እግዚአብሔር ስለ ነፍሳችሁ ነው ግድ የሚለው። ምክንያቱም ስለ ነፍሳችሁ አንድያ ልጁን ሰውቷል። ስለ ነፍሳችሁ አንድያ ልጁን አርዷል። ስለዚህ ዛሬ ስልኩ ቁጥር ተነገረ፣ የጫማ ቁጥር ተነገረ። ህይወትህ ካልተለወጠ መከራ ሲመጣ ጸንተህ እንድትቆም ካላስደረገ ዋጋ የለውም። ስልኩ ቁጥር ቢነገር ያጎትስም ቢነገር ዋጋ የለውም። ትርጉም አይሰጠኝም። ለኔ ትርጉም አይሰጠኝም። ስለዚህ ቆም መለን እናስብ። ዛሬ በቤተክርስቲያን ውስጥ እንድድብልቅልቅ ያለ ነገር የበዛው ለምንድን ነው? መጽሐፍ ቅዱሳችንን እናንብብ፣ ለራሳችን እንወቅ። እሁድ እየጠበቅን ብቻ ሰምተን በዛ ቃል ለመኖር አንሞክር። እንዲህ ጥፋት ሲመጣ በቀላሉ የመወሰድ ቻንሱ ሰፊ ነው የእግዚአብሔርን ቃል ማናቅ ከሆነ እና ወገኖቼ ይሄ የመግቢያ ሐሳብ ነው። ይሄንን ሐሳብ ልተውላችሁ ፈልጋለሁ። የሚቀጥሉት ቪዲዮዬ ደግሞ በከልት ውስጥ የሚታዩት ነገሮች ምን ይመስላሉ የሚል ነው። አንደኛው የከልት ሚስጥራዊ ተልኮ፣ ሌላም ደግሞ በከልት ላይ ተጽኖና ቁጥጥር እንዴት እንደሚበዛ የሚናገር ነው። ይሄንን ሐሳብ ሼር አደርጋችኋለሁ ማለት ነው በሚቀጥለው ቪዲዮ። ጌታ ይባርካችሁ ስላዳመጣችሁኝ ወገኖቼ። ክርስትና ራስን ማስመለጥ ሌላውንም ማስመለጥ ነው። የሌላውም ሰው ኃላፊነት አለን። ስለዚህ የሰማችሁት እንዲሁ በከንቱ ወደናንተ አይመጣም። ስለዚህ የሰማችሁት ነገር አዳመጣችሁት ነገር ለሌሎች ሼር አድርጓቸው ነፍሳቸው እንድትድን። ጌታ ይባርካችሁ። በሚቀጥለው ቪዲዮ እንገናኛለን። ሰላም ቆዩ።